እንደዛ የጸና ከላይ ያልበቀለ ከሰው ከአረም ላይ የተዘራ ከእውነት ፍሬ የሚያባብል ውዴ የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ ሁሌም ሙሽራ ሁሌም አበባ የማይጠወልግ በረከት ይግባ እንዳረገው ሱፍ እንደ ቤሎዋ እንዳጎረስካት እንደ ጉርሻዋ ሆታ ለእናት ለአባት የተቀደሰ ገና መስገና ቸብ ቸብ አርጉት በልቶ ጠጥቶ ጥዋትም ሆነ ማታ ቀንም ሰው ሳላይ ትመጫለሽ ብዬ በር በሩን ሳይ ኧረ ነይ ኧረ ነይ ዝም ብለን ወለድ ባለው ሜዳ ምን ይነካኝ ብለሽ የኔ አያሌ አበባ አበባሽ ለምለሜ ሳላይሽ መክረሜ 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 አያሌ የኔ አበባ ስትለይኝ ወደ ባባ አያሌ የኔ አበባ ስትለይኝ ወደ ባባ አያሌ የኔ አበባ ስትለይኝ ወደ ባባ ችቦ አይሞላም ወገቧ ችቦ አይሞላም ወገቧ ማር እሸት ነው ቀለቧ ችቦ አይሞላም ወገቧ ችቦ አይሞላም ወገቧ ማር እሸት ነው ቀለቧ የት ነው የምትኖሪው ያለሽበት ቦታ የት ነው የምትኖሪው ያለሽበት ቦታ ስቃዬን አሳየኝ ውይ አንቺ ትዝታ ስቃዬን አሳየኝ ውይ አንቺ ትዝታ ወደዚህ ወደዚያ ይሰግራል በቅሎሽ ወደዚህ ወደዚያ ይሰግራል በቅሎሽ ስለማት ያውጪ አልጨረስም ግን ደግሞ በቻልኩት መጠን ስለደከመኝ ምን ለማለት ነው እንጂ እናቴን እንደዚህ በቃል ገልጬ የሚጨርስ አይነት ልጅ አይደለሁም። ምክንያቱም እናት ብቻ ሆና አይደለም ያሳደገችኝ ሁላችሁም ታውቃላችሁ። ያው እናትም አባትም ሆና ያሳደገችኝና ስለናቴ እናቴ እናት ብቻ አይደለችም እናትም አባትም የቤቴም ምሰሶአችን ሁሉ ነገራችን ናት። እናቴ ለኔ እናቴ ብቻ አይደለችም። ብዙ እንድታውቁልኝ የምፈልገው ነገር አለ ስለሷ። ጀግና እናት እንዳለችኝ እዚህ ለመድረስ የመጀመሪያው ዋነኛ ምክንያትና እዚህ ለመድረስ ትልቁን ድርሻ የምትወስደው በመጀመሪያ እናቴ ናት። በተለይ ደግሞ ለኔ ለልጇ ምክንያቱም ለኔ ላልቃሻዋ ልጇ ላኩራፊዋ ለተናዳጇ በተለይ ደግሞ ቶሎ ለምትደሰተዋ ልጇ በጣም ብዙ መስዋዕትን ከፍላ ነው እዚህ ያደረሰችኝና ያው አራት ልጅ ካለ አባት ብቻን ማሳደግ ይከብዳል። ግን እናቴ ጀግና ናትና አራታችንንም ለዚህ አድርሳናለች።
እዚህ እስከምደርስ ድረስ ብዙ ተብያለሁ። ብዙ ነገሮችን አልፌያለሁና ግን ሁሉ ጊዜ እናቴ ለኔ ምስጥረኛዬ፣ ጓደኛዬ እናት ብቻ አይደለም ያልኳችሁ ለዛ ነበርና እናቴ ብቻ አልነበረችም ለኔ ሁሉ ነገር ናት። ጓደኛዬ፣ ምስጥረኛዬ፣ ሲከፋኝ ሳለቅስ ውስጣዊ የሚደበቅባት እናቴ ናት ሁሌ ከጎኔ ያለችውና ስለሷ ያው ቃል አውጥቼ ተናግሬ አልጨርስም። ግን እዚህ ስደርስ ሁሉም ምናልባት ልክ እንደ እናት በቁጣ ወይ በዱላ ሊመስለኝ ይችላልና እናቴ ግን እዚህ አይደለችም። እዚህ ድረስ እንድደርስ በቁጣዋ ሳይሆን በምክሯ፣ በቁጣዋ ሳይሆን በተግሳጿ ምንም ነገር እንደ ድብብቆች ሳልጫወት ነው እንደ እናት ያደግኩትና እንደ ጓደኛዬ ነው ማያት። አላውቅም ብዙ ማውራት የምፈልገው ነገር አለና ግን ይሄ ይበቃል። ያው እናቴ እወድሻለሁ ለኔ ብቻ ሳይሆን ለሁላችንም ለአራታችንም ኑሪልን። የአራታችንንም ባህሪ በጣም ችለሽ ነው እዚህ ያደረሽንና ኑሪልኝ። በተለይ ደግሞ ከኔ በታች ላሉት ልክ የኔን ወግ ማረግ እንዳየሽው ለነሱም የነሱንም ለማሳየት ያብቃሽ። ከተቻለ ከኔ እድሜ ቀንሶ ላንቺ ይጨምርልኝ። ብዙ ከዚህ በላይ ላስደስትሽ፣ ብዙ ከዚህ በላይ ወግ ማረግሽ ለናቲ እወድሻለሁ። እስከ መጨረሻው የህይወት ዘመኔ ብጠራው አልጠግብም ስምሽን ደጋግሜ እማ እናቴ ኑሪ ኩራት እማ እናቴ ኑሪ